በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላክ አባዊነ አምላክ ቅዱሳን ለዛፃን እስከዛቲ ሰዓት ለዚህ ሰዓት ያደረሰን ያባቶቻችን የቅዱሳን አባቶቻችን አምላካቸው የኛ አምላክ እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ይህንን ምስል የምትመለከቱ ኦርቶዶክሳውያን ክርስቲያኖች በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍቅር ጸጋና ሰላም ይብዛላችሁ። የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም አማላጅነት አይለያችሁ። የጻድቃን የሰማዕታት የአበው ጸሎትና ምልጃ የቅዱሳን መላእክት ጥበቃ አይለያችሁ። ሐዋርያው ሰማዕት ካህን ወነቢይ መጥምቅ ዮሐንስ በረከቱ በሁላችን ላይ ይደርብን። እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም በጤና አሸጋገራችሁ። ዘመነ ማቴዎስ የፍስሐ የአሴት የሰላም የጽድቅ የበረከትና የረድኤት ዘመን የሰላም ዘመን የስኬት ዘመን እንዲሆንልን አምላካችን እግዚአብሔር እርሱ ዘመናችንን እርሱ ያከናውንልን። እንደ እግዚአብሔር ቅዱስ ፈቃድ ለጥቂት ደቂቃ የምንነጋገረው የእግዚአብሔር ቃል ከመጽሐፍ ቅዱስ መዝሙረ ዳዊት መዝሙር 28 ቁጥር 8 ላይ የሚገኘው ኃይለ ቃል ይሆናል። እንደ ርዕስ ለመውሰድ ምድረ በዳውን የሚያናውጥ ኃይል ብላችሁ ያዙት። ምድረ በዳን የሚያናውጥ ኃይል ማን ነው? ምድረ በዳስ ምንድን ነው? በምን ይናወጣል? መናወጥስ ማለት ምን ማለት ነው? ይህንን እናያለን። መዝሙረኛው ዳዊት ቃለ እግዚአብሔር ያድለቀልቆ ለገዳም ይላል፣ ወያድለቀልቆ እግዚአብሔር ለሐቅለ ቃዴስ፣ ቃለ እግዚአብሔር ያጸንኦሙ ለሀየላት ወይ ከስት አእዋመ ወበጽር ውሰ ኩሉ ይብል ስብሃት ይላል። የእግዚአብሔር ቃል ምድረ በዳውን ያናውጣል ይላል። የእግዚአብሔር ቃል የቃዴስን ምድረ በዳ ያናውጣል ይላል። የእግዚአብሔር ቃል ዋልያዎችን ያናውጣቸዋል፣ ያጠነክራቸዋል ይላል። ያጸንኦሙ ለሀየላት ወበጽር ውሰ ኩሉ ይብል ስብሃት ይላል። ሁሉም በመቅደሱ ተመስገን ተመስገን ይላል ይላል። የእግዚአብሔር ቃል ከቁጥር 7 ጀምሮ ስናነበው የእግዚአብሔር ቃል የእሳቱን ነበልባል ይቆርጣል ይላል። ቃሉ የእሳት ነበልባል ይቆርጣል፣ ምድረ በዳን ያናውጣል፣ የቃዴስን ምድረ በዳ ያናውጣል፣ ዋልያዎችን ያጠነክራቸዋል፣ ዛፎችን ይገላልጣል። ሁሉም በመቅደሱ ምስጋናን ምስጋናን ይላል። ኩሉ ይብል ስብሐት፣ ሁሉም በመቅደሱ ተመስገን ይላል ይላል። መዝሙረኛው ዳዊት ምድረ በዳን የሚያናውጠው ኃይል የእግዚአብሔር ቃል ነው ይላል። ምድረ በዳ የተባለው ምንድን ነው? ቃሉስ እንዴት ያናውጣል? ምድረ በዳ ማለት በአጭር ቃል ተክል የሌለበት ሰብል የሌለበት ዋዕይና ቃጠሎ የበዛበት ነው፣ በረሃ ማለት ነው። ከታች ዋዕዩ ቃጠሎ አሸዋው ግለቱ የሚያቃጥል ከላይ ደግሞ ፀሐዩ የሚጠብስ ማለት ነው። ውሃ የሌለበት የሚቀመስ ነገር የሌለበት ነገር ግን የእግዚአብሔር ቃል ይሄንን ይላል፣ ይረታዋል ይላል፣ ያናውጠዋል፣ በውሃ ይሞላዋል ነው ያርሳዋል ማለት ነው። ወያድለቀልቆ እግዚአብሔር ለሐቅለ ቃዴስ፣ የቃዴስን ምድረ በዳ ያናውጣል ይላል። የቃዴስ በርኔ በረሃ የእስራኤል ልጆች በግብፅ የተንከራተቱበትና የተንገላቱበት የመከራ ዘመናቸው አብቅቶ በተዘረጋችው የእግዚአብሔር እጅ በጸናው ክንዱ የኤርትራን ባህር አቋርጠው ከወጡ በኋላ ከነአን ከመግባታቸው በፊት የተጋፈጡት በረሃ ነው። ያቃጥል ነበር በረሃው፣ እግራቸው ግን አልጋለም። ምክንያቱም እሳቱን የሚቆርጥ የእግዚአብሔር ኃይል ስለነበረ ነው። የእግዚአብሔር ቃል የእሳቱን ነበልባል ይቆርጣል ይላል። ስሙን ይዘው የሚጓዙ ሰዎች የሚያቃጥላቸውን ነበልባል ይቆርጥላቸዋል። የእግዚአብሔር ድምፅ የእግዚአብሔር ቃል ስሙን ተሸክመው ለሚሄዱት እንዲሁም ደግሞ ምድረ በዳውን ያናውጠዋል ይላል። አንዳች ጸጥረጭ ባለ በረሃ ውስጥ የሚያናውጠው ድምፅ የእግዚአብሔር ድምፅ ነበር። የሚሄደው ሰልፍ የእግዚአብሔር ሰልፍ ነበር። የሚሄደው ሰራዊት የምስጋና ሰራዊት ነበር። እግዚአብሔርን የሚያመሰግነው ያ ሰራዊት በበረሃ ውስጥ አንድም አልሆነም። እግዚአብሔር በቃሉ ምድረ በዳውን ያናውጥ ነበረ። የአግን ንጉሥ የባሳንን ንጉሥ አግን ድል የነሳበት፣ አሞራውያንን ድል የነሳበት፣ ሞዓባውያንን ድል የነሳበት፣ የእስራኤል ሕዝብ በበረሃ ውስጥ ድል ያደረገበት መንገዱ የእግዚአብሔር ቃል ነው። የእግዚአብሔር ቃል ብርቱ ነው። የእግዚአብሔር ቃል ኃይል ነው። የእግዚአብሔር ቃል ጥንካሬ ነው። ለዚህ ነው ምድረ በዳውን ያናውጣል የሚል። የቃዴስ ምድረ በዳ የተናወጠው በእስራኤል ጉዞ ነው። ያ ሰልፍ ደግሞ የእግዚአብሔር ሰልፍ ነበር። ሰው እግዚአብሔርን ከያዘ
ተራራ ቢወጣ ቁልቁለት ቢወርድ ውሃ ውስጥ ቢገባ የአራዊት ሆድ ውስጥ እንኳን ቢገባ እግዚአብሔርን ከያዘ ይወጣ። ዮናስ የእግዚአብሔርን ቃል ይዞ ስለገባ ያሳ አንበሪውን ወደ አናወጣው ይላል። ሰለስቱ ደቂቅ የእግዚአብሔርን ቃል ይዞ ስለገቡ ስሙን ይዞ ስለገቡ የተወረወሩበት እሳት ተናወጠ ይላል። የእግዚአብሔር ቃል እሳቱን ይቆርጣል፣ ነበልባሉን ይቆርጣል። ቂርቆስና ኢየሩጣ ወደ እሳት ቢጣሉ ነበልባሉን የቆረጠው ውሃ የሆነው ነበልባሉ የጠፋው የእግዚአብሔርን ድምፁን ቃሉን ስሙን ይዞ ስለገቡ ነው። ስለዚህ ይላል ምድረ በዳን የሚያናውጥ ኃይል በክርስቲያኖች ሕይወት ውስጥ አለ። ከተጠቀሙበት የእግዚአብሔርን ቃል ቅዱሱን ቃል ከተሸከም እሳቱን ይቆርጠዋል። እግዚአብሔር መከራውን ይቆርጠዋል፣ ጭንቀቱን ይቆርጠዋል፣ ችግሮችን ይቆርጠዋል። ሚክያስ 2:15 ላይ እግዚአብሔር ሰባሪ ነው ይላል። እየሰበረ ከፊት ይቀድማል ይላል። መከራን እየሰበረ እሳቱን እየሰበረ እየቆረጠ ችግርን እያስወገደ እንቅፋትን እያራቀ የጨፈገገውን ፊት እያፈካ ያጣነውን ሰላም እየመለሰ ከሚታየው በላይ የማይታየውን መቅሰፍት ሁሉ እያስወገደ ለቃላት የሚቸግር ለመግለጽ የሚቸግር መጎብኘት መለኮታዊ ጉብኝት እየጎበኘ እግዚአብሔር መከራን ያሻግራል። እግዚአብሔር ተራራን ያወጣል። የእሳትን ነበልባል ይቆርጣል። ምድረ በዳውን ያናውጣል። የቃዴስን ምድረ በዳ ያናውጣል ይልና ወይ ከስጣዋነ ቃለ እግዚአብሔር ያጠንኦሙ ለሀየላት ዋርያዎችን ደግሞ ያጠነክራቸዋል ይላል። አሁን ምድረ በዳ የተባለው የሰው ልጆች ሰውነት ነው። የሰው ልጆች ሰውነት ቃለ እግዚአብሔር ሲያጥረው፣ ቅድስና ሲያጥረው፣ መንፈሳዊነት ሲያጥረው፣ ህይወት ሲጎልበት፣ ከእግዚአብሔር ጋር ያለውን ግንኙነት ትቶ ከሰይጣን ጋር መንቀሳቀስ ሲጀምር መንፈሳዊ ድርቀት፣ መንፈሳዊ ክሳት፣ መንፈሳዊ ዋይ ቃጠሎ፣ ሰይጣናዊ ቃጠሎ ያሰቃየዋል። ስለዚህ የሰው በረሃ ነው ማለት ነው። ፍሬ የሌለበት ሰው በረሃ ነው። መልካምነት የሌለበት ሰው ምድረ በዳ ነው። ምድረ በዳ ማለት ምንም የሌለበት ማለት ነው። እግዚአብሔር ሲገኝበት ግን የሚሞላ ማለት ነው። ክርስትና ምንም ነገር ሳይዙ የሁሉ ነገር ባለቤት መሆን የሚቻልበት ህይወት ነው። ምንም ነገር ሲቀነስ እግዚአብሔር ሁሉም ነገር ሲቀነስ እግዚአብሔር ምንም ነገር ይላል። የአንድ ነገር መለኮት ሊቅ ኤቭሪቲንግ ማይነስ ጋድ ናቲንግ፣ ናቲንግ ፕላስ ጋድ ኤቭሪቲንግ ይላል። ሁሉም ነገር ከእግዚአብሔር ውጭ ባዶ ማለት ነው። ባዶነት ግን ሲደመር እግዚአብሔር ሙሉ ነው። እግዚአብሔር ብርሃን ይሞላል። ብርሃን ህይወት እግዚአብሔር በፍቅር ያነሳል። እግዚአብሔር ወይ ከስታዋመ ጫካዎችን ይገላለጣቸዋል ይላል። የመከራውን ጫካ፣ የጭንቀትን ጫካ፣ የኑሯችንን ሸለቆ ይሞላል። ጫካዎችን ይገላለጣል፣ ይመነጥራል። እግዚአብሔር እንቅፋትን ያስወግዳል። ምድረ በዳን የሚያናውጥ ኃይል የእግዚአብሔር ቃል ነው። እግዚአብሔር የቃዴስን በረሃ ቃለ እግዚአብሔር ያለቀልቆ ለገዳ ወይ ያለቀልቆ እግዚአብሔር ለሀቅለ ቃዴስ ነው። የእግዚአብሔር ቃል የእግዚአብሔር ድምፅ ምድረ በዳውን ያናውጣል ይልና እግዚአብሔርም የቃዴስን ምድረ በዳ ያናውጠዋል። ችግሮቻችንን ያናውጣል። ማጣታችንን ያናውጣል። መጠማታችንን በእርካታ ያናውጣል። ሰይጣን ያመጣውን መጠማት እግዚአብሔር በእርካታ ሲሞላው ሰይጣን ይናውጣል። ብርሃን ያናውጣል እግዚአብሔር። ጠላታችንን ያነዋውጠዋል። ወይ ከስተጣዋመ ጫካዎችን ደግሞ ይገላልጣል። በኃጢአት በዝሙት በዘረኝነት በመዳራት በአምልኮ ጣዖት የተሞላውን ጫካ እግዚአብሔር በቃሉ ይገላልጠዋል ይልና ወይ ከስተጣዋመ ይገላልጣል ይልና ወበጽሩ ውሰ ሁሉ ይብል ስብሐት። አሁን ይሄን ነው የሚነግረን። የእግዚአብሔር ቃል ለሚታመኑበት ሰዎች የእሳቱን ነበልባል ይቆርጣል። ብዙ ነበልባሎችን አሳልፈናል። ዘመነ ማቴዎስን ስንቀበል ዘመነ ዮሐንስን ካገኘናቸው በረከቶች ይልቅ ያጣናቸውን የምናወራበት ነገር ይበዛል። ነገር ግን ጥሩም ዘመን ነበረ። በየቤታችን የተባረክን ሰዎች አለ። እንደ ቤተ ክርስቲያንም ቤተ ክርስቲያን በትልቅ ልዕልና የቆመችበት ዘመን ነው። ሞታ አላልቅ ያለችበት፣ ተቃጥላ አላልቅ ያለችበት፣ እሳት በዝቶባት የበለጠ የበዛችበት፣ ህዝበ ክርስቲያኑ ጠንካራ የሆነበት፣ ዓለም ደግሞ የተፈተነበት ዓመት ነው። እውነት ነው። ብዙ መከራዎች አልፈዋል፣ ተፈራርቀዋል። እነዚህ ሁሉ የኛ ብርሃንነት ያመጣው መከራ ስለሆነ ተመልሶ ብርሃንነቱ በህይወታችን እንዳይገለጥ እግዚአብሔር ጫካ ህይወቴን ገላልጥልኝ በሉት። በረሃ ህይወቴን በፍቅር አረሰልኝ። ለሚታመኑ ሰዎች ከዚህ በኋላ የእሳቱን ነበልባል ይቆርጣል፣ ሞትን ያስወግዳል። እግዚአብሔር ሞትን የሚያስደነግጥ ስም ያለው አምላክ ነው። ክብርና ምስጋና ለስሙ ይሁን። አምላካችን እንዲህ ይላል፣ ስመዚአከ ይስማ ሞት ወይ ደንግጽ። ይህንን ነው የሚናገረው ዳዊት። ጌታችን ኢየሱስ ክርስቶስ ለሐዋርያት የነገራቸው ከመጽሐፈ ኪዳን ቅዳሴ ጊዜ ስመዚአከ ይስማ ሞት ወይ ደንግጽ ይላል። ስምህን ሰምቶ ሞት ይደንግጽ። ወከይሲ ይትከየል ይላል። ወቀላያት ይሰጠቃ፣ ቀላያት ይሰንጠቁ፣ ከይሲም ይሸነፍ ይላል። መርዝ ያላቸው የፍጥረተ ወገኖች ይበጠኑ። ስምህን ሰምቶ ብርሃን የሚያናውጠውን ስምህን፣ ጫካዎችን የሚገላልጠውን ስምህን፣
ዋላዎችን ግን የሚያጠነክረውን ስምህን ለታመኑበት እሳቱን የሚቆርጠውን ስምህን የእግዚአብሔር ስም የእግዚአብሔር ቃል የእሳቱን ነበልባል ይቆርጠዋል መከራን ይቆርጣል ዘመነ ማቴዎስ መከራ የሚቆረጥበት የእሳት ነበልባል የሚቆረጥበት ችግር የሚወገድበት የእግዚአብሔር በረከት የሚፈስበት ረድኤተ እግዚአብሔር ለሁላችን የሚሰጥበት ዘመን እንዲሆንልን መልካም ፈቃዱ ይሆንልን የቃዴስ ምድረ በዳ የተባለው የኛ ህይወት ነው ክርስቲያኖች መንፈሳዊነት የሌለበት ህይወት ጽድቅ የተለየው ህይወት ቅድስና የተለየው ህይወት በረሃ ሰውነታችን ከእግዚአብሔር ከተለየች ጸጋው ከራባት በረሃ የቃዴስ ምድረ በዳ ውሃ የተጠማ ነው የቃዴስ ምድረ በዳ ቅዝቃዜ የራበው ነው የቃዴስ ምድረ በዳ እርጥበት የሌለው ነው ይሄ በረሃ የሚርሰው እግዚአብሔር ሲገኝበት ነው ለዚህ ነው ቃል እግዚአብሔር ያጸንኦሙ ለሐየናት ቃል እግዚአብሔር ያልቀልቆ ለገዳም ወያልቀልቆ እግዚአብሔር ለሐቅ ለቃዴስ ወይከስተ አዋመ ጫካዎችን ይገላለጣቸዋል ስለዚህ ጫካ ይወጣችን በኃጢአት ምክንያት ጫካ ይሆነ በዝሙት ምክንያት ጫካ ይሆነ በዘረኝነት ምክንያት ጫካ ይሆነ በአድመኝነት ምክንያት ጫካ ይሆነ በመቀኝነት ጫካ ይሆነ መፈናፈኛ ያሳጣል ሐሳባችንን ከዓለም እይታ እንዳንለይ አዘቅት ውስጥ የከተተን ክፉ ሐሳብ በሙሉ የሚወገደው እግዚአብሔር ወደ ሕይወታችን ሲመጣ ነው ለዚህ ነው እግዚአብሔር የእሳት ነበልባል ይቆርጣል መከራ ያስወግዳል ላመኑበት ደግሞ ዋሊያዎችን ያጠነክራቸዋል ይላል ዋሊያ በሰው አንጻር ይገለጣል ከሚያፈቅር አየር አባን ከተማያት ከማው ታፈቅር ነፍሴ ያህበ እግዚአብሔር ይላል ዋሊያ ወደ ውሃ ምንጭ እንደሚናፍቅ እንደዚሁ ነፍሴ ወደ እግዚአብሔር ተጠማች ጸማት ነፍሴ ያህበ አምላኬ ሕያው ማእዜ እበጽ ወሬ ገጾ ለአምላኬ መዝሙር 41 ላይ ነፍሴ ወደ ሕያው አምላክ ተጠማች ዋሊያ ወደ ውሃ ምንጭ እንደሚናፍቅ ይላል እንደዚሁ ነፍሴ ወደ አንተ ተጠማች ልክ እንደ ዋሊያ አሁንም ዋሊያዎችን ያጠነክራቸዋል አለ ውሃ የሚናፍቁ ናቸው ዋሊያዎች የሰው ልጆችን የህይወትን ውሃ ምንጭ የሚናፍቁ ናቸው ወደ ክርስቶስ ወደ እኔ የሚመጣ የህይወት ውሃ ምንጭ ከሆዱ ይፈልቃል ዮሐንስ 4 ላይ ስለዚህ የህይወት ውሃ ምንጭ ከሆዱ የሚፈልቅ መንፈሳዊው ሰው ክርስቲያን እግዚአብሔርን ደስ በሚያሰኝ የህይወት ፍሮት ላይ እንዲገኝ እግዚአብሔር እንዲያጠነክረው ዋሊያዎችን የሚያጠነክር በረሃውን የሚሞላ የሚያኗሙት ምድረ በዳ ህይወትን የሚያለመልም ሸለቆን የሚሞላ የእግዚአብሔር ቃል በረሃ ህይወታችንን እንዲያናውጥልን ልንማጸነው ያስፈልጋል። ስለዚህ ሰዎች ከእግዚአብሔር ጋር ያላቸው ግንኙነት የሰመረ የተሳካ የተቀደሰ የሚሆነው በእግዚአብሔር ቃል ነው። አሁን አዲሱን ዘመን ተቀበለናል። አዲሱን ዘመን ስንቀበል ከአሮጌው ሰውነታችን ጋር እንዴት ነው እግዚአብሔርን ደስ የምናሰኘው? እግዚአብሔርስ በእኛ ህይወት ውስጥ እንዴት ነው በጎውን ነገር እንዲሰራ የምንፈቅድለት? ሰዎች ከእግዚአብሔር ጋር ሲኖሩ እግዚአብሔርን ደስ በሚያሰኝ የህይወት ፍኖት ላይ ለመቆም መንፈሳዊ የህይወት እቅድ ማውጣት እንዳለባቸው ነው የሚናገረው። አሁን ዓለም በረሃ ሆኗል። እግዚአብሔር ስለተለየው ባዶ ሆኗል። ምድረ በዳ ሆኗል። ያለፈው ዓመት ዓለም ብዙ ነገሮችን ያየበት ነው። ብዙ ወሬሳዎችን የቆጠረበት፣ ሞት የዘገረበት፣ በሀገራችንም መከራ የተፈራረቀበት ነው። አሁን ይሄ ሁሉ በረሃነት ነው። እግዚአብሔርን ለምላሜ ስታጣ ነፍስ ሁሉ ጊዜ በሞት ውስጥ ትሄዳለች። ሸለቋ መከራ የበዛበት ይሆናል። ህይወት በረሃ የሚሆነው የህይወቱን አስናጣን። ዋሪያ ወደ ውሃ ምንጭ እንደሚናፍቅ ነፍሴ ወደ ያ አምላክ ተጠማች ካለ መዝሙረኛው ዳዊት። እዚህ ጋር ደግሞ ራሱ ዳዊት የእግዚአብሔር ቃል ዋሪያዎችን ያጠነክራል። የህይወት ውሃ ምንጭ የሚናፍቁትን እግዚአብሔር እግዚአብሔር የሚሉትን እግዚአብሔር ቃል ያጠነክራቸዋል። ለቅዳሴና ለኪዳን የሚገሰግሱትን ያጠነክራቸዋል ነው። እና ይህንን ቪዲዮ የምትመለከቱ ኦርቶዶክሳውያን ክርስቲያኖች ያለፈው ዘመናችን የተሳሳትንበትን አስወግደን በረከት ያገኘንበትን የምናጠነክርበት ዘመን ሊሆን ያስፈልጋል። ምድረ በዳ ህይወታችን ምናወጣ አለበት በእግዚአብሔር ቃል። በረሃ ህይወታችን በፍቅሩ መራስ አለበት። ምድረ በዳ ህይወታችን በፍቅሩ መራስ አለበት። ስለዚህ እግዚአብሔርን መንገድ እንድናዘጋጅ ያስፈልጋል። እንግዲህ አዲሱን ዓመት ስንቀበል ቅዱስ ዮሐንስ ብለን የተቀበልን ዮሐንስም የሚነግረን ይሄንን ነው። በአዲስ ዓመት አዲስ ህይወት፣ በአዲስ ዓመት አዲስ ማንነት ነው። አሮጌው ሰውነታችሁን አውልቁ ይላል ቅዱስ ዮሐንስ። አሁን የጌታን መንገድ አዘጋጁ። ሲሁ አፍኖቶ ለእግዚአብሔር ነው። የጌታን መንገድ አዘጋጁ፣ ጥርጊያውንም ማቅኑ ይላል። ተራራው ዝቅ ይበል፣ ጠማማውም ይቅና ይላል። የጌታን መንገድ አዘጋጁ። ሁለት ልብስ ያለው ዘቦክ ለክዳናት ይሃባደ አንዱ ለሌለው ይስጥ። ሰው ጎባጣ ህይወቱ የሚቀናው ከስስት ወደ ምጽዋት ሲያድግ ነው። ከማጣት ወደ ማግኘት የሚኬደው እግዚአብሔርን በመፍራት ስንሄድ ነው። እግዚአብሔርን መፍራት ጥበብን ታጎናጽፋለች፣ ዘመንን ታረዝማለች ይላል መጽሐፉ። እግዚአብሔር ወደ ህይወታችን ከገባ ዘመናችን ይረስማል። ከዚያ እግዚአብሔር ምን ያደርጋል? የእሳቱን ነበልባል ይቆርጣል።
የሚነኩን ሁሉ ያይናቸውን ብለን የሚነኩ ናቸው። እግዚአብሔር ከኛ ጋር አቆል ማን ይቃወመና ማንም። ስለዚህ ኃይል የሆነ እግዚአብሔር ጉልበት የሆነ እግዚአብሔር ምድረ በዳ ህይወታችንን ያናውጣልን። የደረቀው እግዚአብሔር ስለተለየን ነው። ሰው የሚርሰው እግዚአብሔር ቃል ሲል ከእግዚአብሔር ቃል በላይ ዝናብ የለም የበረከት ዝናብ። ከእግዚአብሔር ቃል በላይ የሚያርስ የለም። የእግዚአብሔር ቃል ነፍስን ያረሳርሳታል። ዋሪያ ወደ ማምንጭ እንደሚናፍቅ ሁሉ ከማሁታ ፍቅር ነፍሴ ያህበ እግዚአብሔር ከሚያፈቅር ኃያል አባን ከተማያት ከማሁ ታፈቅር ነፍሴ ያህበ እግዚአብሔር ጸማት ነፍሴ ያህበ አምላኬ ያህያ ማእዜ እበጽ ወእሬ ገጾር አምላኬ ያህ። በቀን ዋሪያ ወደ ማምንጭ እንደሚናፍቅ ነፍሴ ሁልጊዜ ወደ አንተ ትናፍቃለች። ኢኮኖሚ ነው። ከማሁ ታፈቅር ነፍሴ ያህበ እግዚአብሔር እንዲሁ ነፍሴ ናፈቀቻለ። ነፍሳችን እግዚአብሔር ለተናፈቀ ያስፈልጋል። ይሄ አመት የሥጋ እቅድ ያወጣን ካለን አፍርሶት ምድረበዳው ይናወጥ። እግዚአብሔር ቃል እግዚአብሔር ይንገስ። ሱሰኝነት ይውጣ፣ ዘፋኝነት ይውጣ፣ ጭፈራው ይውጣ፣ ጥላቻው ይውጣ። ዓለም በዳንኪራ የትም አልደረሰችም። ዓለም በዘረኝነት የትም አልደረሰችም። ዓለም በፖለቲካው የትም አልደረሰችም። ሀገራችንን ያናወጣት ፖለቲካ የሚባል ጫካ ነው። ይሄንን እግዚአብሔር ይገላለጠዋል። የዘር ፖለቲካን እግዚአብሔር ይቆራርጠዋል። የእሳቱን ነበልባል ይቆርጣል። ኢትዮጵያን እየነበለባት ያለው እሳት ይሄ ነው። የዘረኝነት እሳት፣ የፖለቲካ እሳት፣ የጥላቻ እሳት እግዚአብሔር ይሄን ያቃጥለዋል። ወይ አለቀልቆ እግዚአብሔር ለሀቅለቃሌ ሲሉና ወይ ከሱ ጫካውን ይገላልጠዋል። ፍቅርን ያዘንባል። መሸ ለኪዳን ነጋ ለጸሎት የምንሮጥ ከሆነ ቅዳሴውን የምንመላለስ ስጋው ደግሞ የምንቀበር ከሆነ እግዚአብሔር ሕይወታችንን ምድረ በዳ ሕይወታችንን በፍቅሩ ያናውጠዋል፣ ያርሰዋል፣ ያለመልመዋል። ክርስቲያኖች የእግዚአብሔር ተክሎች ናቸው። በውሃ ፈሳሽ ዳርቻ የተተከሉ ወይ ከውን ከመዕፅ እንተ ተክልት ኀበ ሙዓዘማ ይላል መዝሙር አለ። ብፁዕ ብእሲ ምስጉን ሰው ይላል ዘኢሆረ በምክረ ጠስያን በክፎች ምክር ያሌለ ወዘኢቆመ ውስተ መንበረ በፍኖተ ኃጢአት። ብፁዕ ብእሲ ዘኢሆረ በምክረ ጠስያን ክፉ ሰው ምስጉን ሰው ይላል። ብፁዕ ብእሲ ዘኢሆረ በምክረ ጠስያን በረሲአን ምክር በክፉዎች ምክር ያልሄደ እሱ ምስጉን ነው። ወዘኢቆመ ውስተ ፍኖተ ኃጥእ በኃጢአተኞች መንገድ ላይ ያልቆመ ወዘኢነበረ ውስተ መንበረ መስተሳልቃን ዋዛ ፈዛዛ ከሚያበዙ ሰዎች ላይ ሄዶ ያልተቀመጠ ጊዜውን ከኃጢአት ጋር ያላባከነ በከንቱ ያላባከነ ዘዳግሙ ገእግዚአብሔር ስምረቱ ዘወትር በእግዚአብሔር ሕግ ደስ ይለዋል። ወዘሕጎ ያነብብ መዓልተ ወሌሊተ መዓልትና ሌሊት ሕጉን ያስባል። ከዚያ ህጉን የሚያስብ ሰው ምድረ በዳ ህይወቱ ይናወጣል። ከዚያ ይርሳል ማለት ነው። ሁል ጊዜ ህጉን ስለሚያነብ መጻሕፍትን ስለሚያነብ በእግዚአብሔር ቃል ደስ ስለሚለው ይላል ወይ ከውን ከመዕፅ እንተ ተክልት ኀበ ሙዓዘማ በውሃ ፈሳሽ ዳርቻ እንደተተከለች ተክል ይሆናል። መዝሙር አለ እንተ ትሑ ፍሬሃ በበጊዜሃ ወቁጽላኒ ኢይትነገፍ በየጊዜ ፍሬዎችን ትሰጣለች። ቅጠሎቹ አይረግፉም፣ ቅጠሎቹ አይረግፉም። ምክንያቱም የውሃ ፈሳሽ ዳርቻ ወደ እኔ የሚመጣ ሰው ብሏል መድኃኔዓለም አፍላግ ማየ ህይወት ዘይውዝን ከርሱ የህይወት ውሃ ምንጭ ከሆዱ ይፈልቃል አለ። አይደርቅም። በረሃውን የሚያናውጥ እግዚአብሔር በውሃ ይሞላዋል። የእግዚአብሔር ቃል ውሃ በሰውነታችን ሲሞላ ሰይጣን አያደርቀውም፣ ጥላቻ አያደርቀውም፣ ፖለቲካ አያደርቀ፣ ዘረኝነት አያደርቀን። መጀመሪያ የእግዚአብሔር ቃል ወደ ውስጣችን ስላልገባ ነው። ስለዚህ በረሃው ህይወታችን በቃሉ ይናወጥ፣ በረሃው ህይወታችን በቅዳሴ ይናወጥ። የዘረኝነት ህይወታችን አርቲ ኩላዊት ምነ ቅድስት ቤተክርስቲያን ብሎ ይቁም። ስለ አንዲት ቤተክርስቲያን ሰላም የምንቆም ከሆንን እግዚአብሔር ነፍሳችንን ያረሳታል። ወይ ከስታ ዋ ጫካውን ይገላልጣል ይላል። ዋሊያዎችን ያጠነክራቸዋል። እኔን አንተን አንችን ይህን ቃል የምንሰማውን ሁል ጊዜ ወደ እግዚአብሔር ቤት ስንሄድ ቃለ እግዚአብሔር ያረሰናል ይላል። ከዛ በእግዚአብሔር ቃል የተጎበኘ ሰው ሁል ጊዜ በመቅደሱ ቆሞ ምን ይላል? ስብሐት ወበጽር ሁሰ ኩሉ ይብል ስብሐት በእግዚአብሔር ቃል ሲርስ ሁሉም በመቅደሱ ምስጋና ይላል። ተመስገን ነው። ምስጋናው በአፌ ይፍሰስ በከንፈሬ ይፍሰስ ምስጋና ይብዛልኝ አንደበቴ ያንተን ቃላት ይናገር ማለት ይጀምራል። በቅዳሴ ዳር ኪያከ እግዚኦ ንሴብ ይላል። በኪዳ ኪያከ እግዚኦ ንዌድስ ለከ እግዚኦ ለገባሬ ሁሉ ለዘይት አስተሪ አምላክ ንሰፍ ነፍሰነ ወስብሐተ ዘለክ እንዲህ እንላለን። አቤቱ አንተን ለአንተ ለማትለወጥ ሕያው እንክ ለአንተ ለከዞ ለገባረክ ሁሉ ሁሉን ለምታደርግ ሁሉን ለምትፈጥር ዓለምን ሁሉ ለሠራ ለአንተ ምስጋናን እናቀርባለን። ወስብሐተ ዘለክ የዕለት ምስጋና የማለዳ ምስጋና እናቀርብልሃለን። ሰርክ ቅዳሴ ምዕመላ እንመጣለን። ስለዚህ ሁል ጊዜ በቤተ መቅደስ እንገኛለን። ተመስገን እንላለን። ያን ጊዜ ተክል እንሆናለን። ወይ ከውን ከመዕፅ እንተ ተክልት ኀበ ሙዓዘማ በውሃ ፈሳሽ ዳርቻ እንደተተከለች ተክል
በየጊዜው ፍሬዎችን ሰጣለህ ቅጠሎች አይረግፉም። የማይረግፍ ቅጠል የክርስቲያን ሰብእና ሰብእናችን የማይረግፍ ቅጠልነት ይኖራል። ሰብእናችን ብርሃን የሚያኗሩት እግዚአብሔር ቃል ከገባበት የህይወቱ አምንቱ ይፈልቅበት ከዛ ተክሎች እንሆናለን። በየጊዜው ፍሬዎችን ሰጣለህ ቅጠሎች አይረግፉም። ክርስቲያኖች በእግዚአብሔር ቃል ውሃነት አድገው ፍሬ እንዲያፈሩ የተተከሉ የእግዚአብሔር ተክሎች ናቸው። ጻድቅ እሳ ከመበቀል ይፈሬ ወይበት ከመዘግባ ዘሊባኖስ ትቁላኑ ምንቱ ውስጥ ቤተ እግዚአብሔር ጻድቅ እንደ ዘንባባ ያፈራል እንደ ሊባኖስና እንደ ዘግባ ከፍ ከፍ ይላል ይላል መዝሙር 91 ላይ። ከዚያ ትቁላኑ ምንቱ ውስጥ ቤተ እግዚአብሔር በእግዚአብሔር ቤት ስለተተከሉ በረሃ አይደሉ። በእግዚአብሔር ቤት ስለተተከሉ በረሃ ህይወታቸው ርሷል፣ ለሌሎች ይተርፋሉ፣ ሁሉ ጊዜ ፍሬ ይሰጣሉ። ፍሬ ለመስጠት እግዚአብሔር ቤት የምንከትምበት ዓመት ያደርግልን መድኃኔዓለም። ዘመን ይበቃናል። ዓለም ላይ ያቀርነው አተሳ ዓለም እኮ ቆማለች። አሁን እንዲህ አስባ ታውቃለች፣ አስበን እናውቃለን። በጣም ትልልቅ ሰዎች ሁሉ በችግር ተናውጠዋል። ያልተንኳኳ በር የለም በፍርሃት ሁሉም ሰው ቤት ተቀምጧል። ያለው እንኳ በጭንቀት ተሰቃይቶ ያለፈበት ዘመን። ከዚህ በኋላ የጭንቀት ዘመን ይጥፋ፣ እግዚአብሔር የእሳቱን ነበልባል ጭንቀትን ይቆርጣል ይላል የእግዚአብሔር ቃል። የእሳቱን ነበልባል ይቆርጣል፣ ምድረ በዳውን ያናውጣል። ጭንቀትን ይቆርጣል እግዚአብሔር፣ መከራን ይቆርጣል እግዚአብሔር። ሰባሪ ነው፣ ከፊት ይቀድማል። ሚክያስ 2:17 ላይ እግዚአብሔር ሰባሪ ነው እንዳልኳችሁ። ስለዚህ መከራችንን ይሰብርልናል፣ የእሳቱን ነበልባል ይቆርጣል፣ ጭንቀትን ያስወግዳል። መከራችን በሚያስጨንቀን ማዕበል ላይ መርገጥ ይችላል። ሐዋርያት ጌታን እሱ በደብረ ዘይት ተራራ ላይ አድሮ እነሱ በጀልባ ሲሄዱ ከሌሊቱ በአራተኛው ክፍል የባህሩ ማዕበል አስጨነቃቸው። በሚያስጨንቃቸው የማዕበል ገመገም ላይ እየረገጠ መጣ። ምትሐት መስሏቸው ሲጮ አይዟችሁ፣ ጭንቀታችሁን የምረግጥ የቃዴስን ምድረ በዳ የማናውጥ እኔ ነኝ አለ። ስሙ የተመሰገነ ይሁን። ስለዚህ እግዚአብሔር ምድረ በዳን ያናውጣል፣ ብርሃን ያናውጣልና ብዙ ችግሮች አሉብን። ማጣት በረሃ ነው፣ ችግር በረሃ ነው፣ ጭንቀት በረሃ ነው። ሁሉ ጊዜ እነዚህን በረሃዎች የሚያናውጠው የእግዚአብሔር ቃል ነው። እነዚህን የሚያስወግደው የእግዚአብሔር ቃል ነው። እናም የእግዚአብሔር ቃል በልባችን የሚሞላበት በሕይወታችን የሚፈስበት የቅዳሴው ድምፅ፣ የሳታቱ ድምፅ፣ የማሌቱ ድምፅ፣ የወንጌል ድምፅ፣ የዝማሬ ድምፅ በጆሯችን የሚቆረቆርበት ልባችንን የሚያርስበት ዘመን እንዲሆን ራሳችንን ለእግዚአብሔር እንስጥ። አሁን በበረሃ ብዙ ዘመን ቆየን፣ ተጠማን፣ ተራብን፣ ደከምን፣ አለቀስን፣ አዘንን። ይህ ሁሉ አዘን የሚታበሰው በረሃውን የሚያናውጠውን በረሃውን የሚያርሰውን እግዚአብሔር ስንይዝ ይላል። ዋሊያዎች እንሆናለን፣ የምንጠነክር ዋሊያዎች። ወደ ውሃ ምንጭ ብቻ የሚናፍቅ ከማሁት አፈቅር ነፍሴ ያለ እግዚአብሔር። ዋሊያ ወደ ውሃ ምንጭ እንደሚናፍቅ እኔም ነፍሴ አንተ ተጠማው። የህይወት ውሃ ምንጭ ክርስቶስ ይናፍቀናል። አንተ ብቻ እሱን ብቻ ስንናፍቅ እንጠነክራለን። ዋሊያዎችን የውሃ ምንጭ የሚናፍቁ ዋሊያዎችን ያጠነክራቸዋል። ክርስቲያኖች ዋሊያ የምንሆንበት ዘመን ይሆንልን። በእውነት ወደ ውሃ ምንጭ የሚናፍቀውን ዋሊያ የምንሆንበት ዋሊያዎችን ያጸንኑ ለሀያላት ዋሊያዎችን ያጠነክራቸዋል ይልና ወበጽሩ ውስጥ ሁሉ ይብለ ስብሐት። የጠነከሩት ምስጋና ብቻ ማፋቸው እርግም አንተ አቆማለህ። በእግዚአብሔር ቤት መቅደሱ ስትኖር በቤተ መቅደሱ ስትኖር አተ ሰአልክ ወለ እግዚአብሔር ወኪያስ ከመሄድር ቤት ወለ እግዚአብሔር በኩሉ መዋዕለ ሕይወቴ አንዲት ነገር ለመንኩት እግዚአብሔርን እሷንም እሻለሁኝ ይላል። በሕይወቴ ዘመን ሁሉ በቤቱ ለዘላለም ኖር ዘንድ ወበከመ ያረአየን እግዚአብሔር እግዚአብሔር እሱን ደስ የሚያሰኘውን ነገር ደግሞ ያሳየኝ ዘንድ ይህን ብቻ እግዚአብሔርን ለመንኩት ይላል መዝሙር 26:4። በቤቱ መኖር ጥሩ ነው። ምክንያቱም በቤቱ ስንኖር አንዘፍንም፣ እንዘምራለን። በቤቱ ስንኖር አንጨፍርም፣ እናሸበሽባለን። በቤቱ ስንኖር አንራገምም፣ እንመርቃለን። በቤቱ ስንኖር አንደርቅም፣ እንለመልማለን። በቤቱ ስንኖር ቅጠል ብቻ አንሆንም፣ ፍሬ እናፈራለን። የሉቃስ ወንጌል ምዕራፍ 13 ላይ ፍሬ ስላጣባት በለስ ተምረን አልመችም። የወይኑ አትክልት ጌታ ለገበሬው መጥቶ አትክልቱን በጎበኘ ጊዜ በጣም ቅጠሏ የሚያምር ነገር ግን ምንም ፍሬ የሌለባት አንዲት በለስ አገኘ። እቺን በለስ አምና መጣው፣ ካቻ አምና መጣው፣ ነገር ግን አንድም አላገኘውባትም። ዘንድሮም አልያዘችም ፍሬ። መሬቱን ለምን ታጎሳቆላለች? ቁረጣታል። ለምን አስቀዳሽ ብቻ ትሆናለች? ሳትቆርብ ነው። በለስ የተባለ የሰው ሰውነት ነው። ሰው ነው። እኔና እናንተንን ወይ ከቡን ከመጽ ብለን የለ በውሃ ፈሳሽ ዳርች እንደተተከለች ተክል ይሆናል ክርስቲያን ተብሎ ጻድቅ እንደ ዘንባባ ያፈራል። በተክሎች እንመሰላለን። እኛ ንጹህ መልካም ፍሬ የምናፈራ ዛፎች እንሆናለን። መልካም ፍሬ የማያፈራ ዛፍ ይቆረጣል ብሏል መጥምቀ መለኮት ዮሐንስ። ምክንያቱም ግበሩ እንከ ፍሬ ሰናየ ዘይደልዎ ክሙ ለንስሐ፣ ለንስሐ የሚገባ መልካም ፍሬን አዘጋጁ። ሁለት ልብስ ያለው አንዱን ለሌለው ይስጥ። በማንም ላይ ግፍ አትፈጽሙ፣ ማንንም አታሰቃዩ፣ ጉቦም መማለጃ አትቀበሉ።
የማትበሉትን ምግብ አታከማቹት። ዓለም ተበላሽታለች። ደሃውን ለመኮነን ባይለ ጸጋውን ለማፍለቅ መማረጃ የሚቀበሉ ጋንዶች በበዙባት ምድር ላይ እግዚአብሔር አዝኗል እና በረሃ ሆናለች አገሪቱ ምድሪቱ። ስለዚህ ምድሪቱ እንድትርሳቀኝነት ያስፈልጋል። እውነተኝነት ፍጽጋው የመንፈሳዊ ለድሃ የሚራራ ሰውነት ያስፈልጋል። እግዚአብሔር የድሃ አደጋ አባት ነው። አብ ለጓለማውታ ወመኮንነው ለእቤራት እግዚአብሔር ውስተ ቤተ መቅደሱ ይላል። እግዚአብሔር በቤተ መቅደሱ ይላል የድሃ አደጎች አባት የባልቴቶች ዳኛ ነው ይላል። እግዚአብሔር ይላል የባልቴቶች ዳኛ ነው የድሃ አደጎች አባት ነው ይለና እግዚአብሔር ብቸኞችን በቤቱ ያሳድራል። የብቸኞች አባት ነው የኛ መድኃኒዓለም። ፍትሐ ግፉዓን ከሱ የሚወጣ ነው። ከሱ ዘንድ እግዚአብሔር የግፈኞች የግፏን የተገፉ ሰዎች ፍት እምታገኙት ከእግዚአብሔር ዘንድ ነው። ይህን የሚያደርገው እግዚአብሔር በረሃውን ስለሚያርሰው ነው። ስሙ የተመሰገነ ይሁን። ስለዚህ ጥሩ ተክሎች ሁኑ የእግዚአብሔር ተክሎች። ክርስቲያኖች በእግዚአብሔር ቤት ተተክለው ፍሬ እንዲያፈሩ የተተከሉ የእግዚአብሔር ተክሎች ናቸው። በየጊዜው በውሃ ፈሳሽ ዳርቻ የተተከሉ መዝሙር አንድ ላይ እንዳለ ፍሬ የሚሰጡ ደረቅ መሆን የለብን። እቺ በለስ ደረቅ ናት አለ። ቅጠል ብቻ ፍሬ ከሌለው ደረቅ ናት። ለምን? መሬቱን ታጎሳቅላለች። ማዳበሪያውን ፍጉን እየወሰደች ንቀናት። እባክህን ጌታው ይችን አመት ተባት አለ ገበሬው። አትቁረጣት በለሲቱን፣ እባክህን አትቁረጣት፣ አንድ አመት ታገሳት። አሁን ፍግ ማዳበሪያ ላዘጋጅላታል። አሁን እኛ ያለነው በቅዱሳን ጸሎት ነው። አሁን ያለነው በቅዱሳን መላእክቱ ጸሎት ነው። ይህን አመት የተሰጠን እንደኛ ኃጢአትና እንደኛ ሀሳብ ግን አንሻገርም ነበር። እንደ እግዚአብሔር ሀሳብ ተሻገርን። ይችን አመት ተዋል። ይህንን አመት እንዳይባክንብን፣ እንዳንቆረጥ፣ እንዳንጠፋ ለንስሐ የሚሆን ፍሬ እናዘጋጅ። ግበሩ እንከ ፍሬ ሰናየ ዘይደሎ ክሙ ለንስሐ፣ ለንስሐ የሚገባ መልካም ፍሬን አዘጋጁ ይላል። መልካም ፍሬ፣ በረሃውን የሚያለመልም መልካም ፍሬ፣ ዋሪያዎችን የሚያጠነክር መልካም ፍሬ፣ የእሳቱን ነበልባል የሚቆርጥ መልካም ፍሬ፣ ስብራትን የሚጠግን መልካም ፍሬ፣ ልጅ ለሌላት ልጅ የሚሰጥ የባልቴቶች ዳኛ የድሃ አደጎች አባት እግዚአብሔር፣ ሀብት ሞገስ ኃይል ረድኤት የሚሆንበት መልካም ፍሬ የምናፈራበት ዘመን እንዲሆንልን አሁን ለንስሐ የሚገባ ፍሬ እናዘጋጅ። ንስሐ እንግባ፣ ስጋ ወደሙን እንቀበል። ከዚህ በኋላ ቤተ ክርስቲያን ይህን ሁሉ መከራ ተሻግራ ከቆመች የእግዚአብሔርን ቸርነት አድንቆ ከዚህ በኋላ ጎዳና ላይ ሰው የሚረብሽ ኦርቶዶክሳዊ አይኖ፣ ማጅራት የሚመታ ኦርቶዶክሳዊ አይኖ፣ ሞባይል የሚቀማ ቦርሳ የሚነጥቅ ኦርቶዶክሳዊ አይኖ፣ ሰው የሚገድል እጆቹን ሰው ላይ የሚሰነዝር ኦርቶዶክሳዊ አይኖ፣ ይሄ በረሃማነት ነው። ስለዚህ ሰውነታችን እንዲርስ ለንስሐ የሚገባ ፍሬ አዘጋጁ ይላል። ከሚመጣው ቁጣ እንድትድኑ ምድረ በዳ ሕይወታችሁ እንዲርስ ለንስሐ የሚገባ ፍሬ አዘጋጁ ይላል እና ይሄ ዓመት ለንስሐ የሚገባ ፍሬ የምናዘጋጅበት ዘመነ ማቴዎስ በረከት የምናፍስበት ንስሐ ያልገባ ነው ንስሐ የምንገባበት ንስሐ የገባ ነው የምንቆርብበት የቆረብ ነው የምንበቃበት በእምነት የምንጸናበት ዘመን እንዲሆን ለንስሐ የሚገባ ፍሬ አዘጋጁ። ጠዋት ለቅዳሴ ሰርክ ለጸሎት አትለዩ፣ ከመቅደሱ አትራቁ። ትኩላን ምንቱ ውስተ ቤተ እግዚአብሔር። ክርስቲያን በእግዚአብሔር ቤት ነው የተተከለው። አካሄዱ ከእግዚአብሔር ጋር ነው። ከዚህ ዓለም የምንለይበት እግዚአብሔር የምንሸትበት መንፈሳዊ የዕጣን መዓዛ የምናገኝበት ለንስሐ የሚገባ ፍሬ የምናፈራበት ዘመን እንዲሆንልን አምላካችን እግዚአብሔር ይርዳን። ንስሐ ገብተን ስጋ ወደሙ ተቀብለን ዘመነ ማቴዎስን በበረከት እንድናልፈው ዘመኑን የፍሳ የበረከት ዘመን ያደርግልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። ወስብሐት ለእግዚአብሔር።